አንቺ ሚጂጂ ወደ ነጫጮቹ እኛም እግዚአብሔር አለ ለጥቋቁሮቹ በመንታቶቿ መሃል ተጋደሚ በትሷ ዘበኛ በከንፈር ታደሚ ሰነቃ ባዶ ቤት ናፍቆ ተሸደሚ ላላገኛት ነወይ ዳይ ፈታህልሜ ላላገኛት ነወይ ይሄ ሆኖ ህልሜ እንዴ ያስደስታ ፍቅርዬ የኔ አንደበተ መልካም የኔ አንደበተ እርቱ እንኳን ደህና መጣሽ የኔ ቅመም የኔ ምን ልበላችሁ እንዴት ነው ንግግሯ የሚጸዳው እንዴት ነው ቤተሰብ እስኪ በእናታችሁ ፍቅርን የምትወዱ ላይክ ግጩ ፍቅርን የምታፈቅሩ ላይክ ግጩ እሺ እኔ ላይክ እንድገጩ ነው የምፈልገው የፍቅርን ፍቅር በላይካችሁ አያለሁ ኦኬ የኔ አንደበት እርቱ እንዴት ነው ንግግሯ የሚጣፍጠው ንግግሯ ሲጣፍጥ ሳስበው አብርሽን ንግግር ያስለመደችው እሷ ናት እንደሷ እንኳን ባይችል አረ እንዳለ የቡታጅራን ህዝብ አማርኛ ጽድት አርጎ እንዲናገር ያስተማረችው እሷ ነው የመሰለች እኔ እውነቴን ነው ማካበድ አይሆንብኝ አንደበት እርቱ የምትናገረው ነገር እንዳለ መሬት ላይ ጠብ አይልም ሁሉም ይጣፍጥ ሁሉ ማራኪ እንዴ እኔ ቆበትሽን ብቻ ነበር የወደድኩት ለከስ ንግግርሽም እንደዚህ ይማርካል ወይኔ ፍቅር ወይኔ ፍቅር ስምሽ ፍቅር ንግግርሽ ፍቅር ረከ ፍቅር በላይ ነሽ በእውነት ነው መነግራችሁ ሰላም ውዴ ፍሾ ቤተሰቦች በያላችሁበት ሰላማችሁ ይብዛ እንዴት ናችሁ ደህና ናችሁ ወይ ዛሬም ተከስቻለሁ እንግዲህ ብዙዎቻችሁ ፍቅር ቪዲዮ ለቃ ሰዓታት ሳትቆዩ ብዙዎቻችሁ ለቃችኋል እኔ እንደው እኒህ ሰዎች በቃ አዘጋጅተው ነው እንዲጠበቁት እንዴ ፍቅር ቪዲዮ እስከምትለቃ አዘጋጅተው ነው እንዲጠበቁት እያልኩ ነበር እኔ ግን በጣም ከባድ ስራ ላይ ነበርኩ ጭራሽም ቪዲዮ እንኳን ልሰራ በጣም ከባድ ስራ ላይ ስለነበርኩ አልቻልኩም አሁን ግን ምሽት ላይ መጥቼላችኋለሁ እኔ ኤፍ ሾው ነኝ የፍቅር አፍቃሪ አሁንም ወደ ፍቅር ነው ዙሪያ ያለሁት ከፍቅር ነው የምወዳት ለማንኛውም ዛሬ አስተያየት ልሰጥ ነው የመጣሁት ፍቅር እውነቴን ነው የምትናገረው ንግግር እንዴ ገና 16 ዓመቷ ነው አላላችሁኝ ውሸታችሁን ጣፋጭ እኮ ነው ንግግሯ አንደበቷ እኮ ይረታል ከአዋቂ እስከ ከአላዋቂ እስከ አዋቂ ከተማረ እስካልተማረ ድረስ የሚሰማው ንግግር ግልጽ ብሎ የሚገባ ንግግር እኮ እኔ አልወጣኝም ዛሬ ስለ አብርሽ አላወራሁም ግን እኔ በእውነት እንዲህ ስትናገሪ እንደዚህ አሳማኝ የሆኑ ነገሮች ይዘሽ ስትመጪ እኔ የለሁልሽም ፍቅር ባለፈው ሰርፕራይዝ ያደረገሽ ወርቅ የለም ወርቋን እቀማለሁ እያለ እንዳይመጣብሽ ነገሩ ይበልሽ እኔ እገዛልሻለሁ ደግሞ ለወርቅ ለአንቺ እኔ ማልሆነው የለም ፍቅር እኔ ለአንቺ ማልሆነው የለም የፈለግሽውን እገዛልሻለሁ አይገርምሽም እኔ ምንድን ደሞ ለወርቅ እንዴ እና ይውሰደው ምን ችግር አለ ትላል ለማንኛውም ውዴ ፍሾ ቤተሰቦች ዛሬ ፍቅር ያበጠውን ነገር አፈነዳችሁ ማለት ነው መጨረሻ ላይ ካብርሽ ጋር ስትለያይ የሰራችሁ ቪዲዮ በይተብዬ ነው የሰራሁት ማለት ነው እንግዲህ
እንግዲህ የኔ ስም እየጠለሸብኝ ነው። ይሄን ምላሽ ካብርሽ ነበር መጠብቀው። አብርሽ ግን ሌላ ነገር ያወራ ፍቅሩን እየቀጨ የኔን ስም አጥልሽቶ እንዴት ይቀራል? እናገራለሁ አለች። ምን እናርክ? ተናገረች እና ወነት ያደረ ይፈነዳል። ይሄን ቪዲዮ ያን ቪዲዮ መጨረሻ ላይ ተላዩትን እኔ በየተባልኩት የተሰጠኝን ገጸ ባህሪ ነው የተጫወትኩት ብላለች። ቤተሰብ ያበጠው ይፈንዳ ተዛን ያለችው። አብሮሽ ደግሞ እኔ ዝም ስል ከኔ ወነት የለለ እንዳይመስላችሁ ይላል። እንደዛ ከማለት ወነቱን መናገር ወነት ለመናገር ይጭቅጭቅ ሳይሆን አይ በጊዜው እንደዚህ ነበር እንደዚህ ነበር እና ብሎ ምላሽ ቢሰጣት ወይም ደግሞ ግድ ሶሻል ሚዲያ ላይ መጥቶ ምላሽ መስጠትም አይተበቅበትም በውስጥ መጨረስ ይችላል። እኔ እንደማምነው እዚህ በፊት ተሷ ጋር ጥሩ ነበራቸው ጥሩ ህይወት ነበራቸው ማለት ጥሩ ፍቅር ላይ ነበሩ ያን በማስተዋወስ በውስጥ ቢወያዩ ብቻ እንዳትኝ መተኛት አይቻለም ግን መተኛት መኮማኮም አይቻልም አብርሽ ግን በስልክ ደውለህ እንዲ ነው ይቀርታ ይሄን ነገር ሚስጥሩን ባናወጣስ ላንቺም ለኔም ለሶሻል ሚዲያ ጥሩ አይሆንም ብትል ጥሩ ነው አብርሽ በውስጥ ብታወራት ጥሩ ነው በውስጥም ተተኮፈስክባት እንዲው ቪዲዮ ላይም ስትመጣ ከተኮፈስክባት እች ልጅ እኔ ፍቅር እንደ ስሜ ፍቅር ነኝ ስሜ ጠልሽቷል ስሜ ጠፍቷል የጠፋውን ስሜን ኦነታውን ልነግራችሁ እፈልጋለሁ ነው ያለችው። ምን አግራችሁን ነገር ማሰሙኝ ካላችሁ ጠንከርበሉ አትከተሉኝ ከፈልጋችሁ አለች። እና ፍቅር ኡነቱን እዛ ይመጣችሁ ኡነት ለመናገር ነው በብዙ ነገሯ ከንግግሯ ተረድቻታለሁ። እና ውዴፍ ሾ ቤተሰቦች እኔ ፍቅርን በእውነት ፍቅር በላይ ሆነብኝ አሁን በቃ እድሜዋ አልደረሰም ደግሞ አባቷ ትሆናለህ ብላችሁ አናዱኝ መሰላችሁ እንዳታናዱኝ አልፈልግም መናደድ አልፈልግም በእናታችሁ ፏ ማለት ነው የምፈልገው አታበሳጩኝ። ውዴፍ ሾ ቤተሰቦች ለቻናሌ አዲስ የሆናችሁ ቻናሌ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። ይህ ኤፊ ሾው ነው። ኤፊ ሾው እናንተ ፈታ የሚያደርጋችሁ ሚዲያ ነው። ስለዚህ ማበረታታት የግድ ነው። ማበረታታት አለባችሁ። ሰብስክራይብ በማድረግ ላይክ በማድረግ እንድታበረታቱኝ በአክብሮት ጠይቃችኋለሁ። ውዴፍ ሾ ቤተሰቦች ወደፊት በጣም አስተማሪ በሆነ ነገር መምጣት አይቀርም። አሁን ዝም የወሬ ባወራ ግን እኮ የኔ ወሬ ጠብ አይልም የኔ ወሬ አስተማሪ እኮ ነው። አንዳንዴ ላይውን ግልግልቡን ገለብ አድርጋችሁ ስትሰሙት ስድብም ነገር አወሳሳጅም ልመስላችሁ ይችላል። ጠረቅ ብላችሁ 3 ጊዜ 4 ጊዜ እዩት። ቪዲዮዬን 3 ጊዜ 4 ጊዜ ካያችሁት በጣም አስተማሪ ቪዲዮ ነው። እኔ የምሰራው ስራ በጣም የማይወድቅ ስራ ነው። እውነቴን ነው የምናገራችሁ። መርምሩት 5 ጊዜ 6 ጊዜ እስከ መጨረሻው ስሙት የኔን ቪዲዮ በጣም አስተማሪ ነው። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። አላርዝምባችሁ። ስራ በዝቶባችሁ ይዋላችሁ የማዳን ቁመሞች እንዳትቸገሩ ባጭሩ ልክጨው ማለት ነው። ፍቅር ወድሻለሁ። መልካም ጊዜ ይሁንላችሁ። ባይ